በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው ሳክሪፋይ ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ የጦር ሜዳው የራሱ በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ? የተለወጠ ማንነት ይዘህ መውጣት ትፈልጋለህ? መንገዱ አንድ ነው፣ አእምሮ ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮ ነው። አእምሮህን እንዴት ነው የምታስተምረው? አእምሮ ክርሻ ነው ብያለሁ። አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተካልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ለዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መራት ታውቃል። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው ቤዚክ የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ ነግርሃለሁ መንፈሳዊ ህይወትህን የሚያሳድግ ነው። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም እዳ የሌለበለች አምናለሁ። በዚህ በህይወት ዘመናችሁ ስትኖሩ ሊጠቅማችሁ ከሚችሉ ነገሮች ውስጥ አእምሮክ ሌላኛው ፓርት ነው። ምክንያቱም ሰው በህይወቱ ነምበር ዋን ማለት አማኝ ሁን አማኛት ሁን፣ ጌታ ኢየሱስ እንደ ግል አግኝ አዳኛ አድርገ ተቀበል አትቀበል፣ ወይንም እንደዚህና እንደዛ ብለግ የፈለገ ነገር አምጣ፣ የተማረ ያልተማረ፣ ጎበዝ አቅም ያለው ጡንቻ ያለው ምንም አይነት ብትሆን፣ አእምሮህ ግን ከሳትክ ጨዋታው ያልቃል። ያ ማለት ሰው ማለት እንግዲህ በሀሳብ ውስጥ ያለ ማንነት ነው ማለት ነው። ዛሬ ይሄ ሰው እንደዚህ ነው ያልከው የሀሳቡ መገለጫ ነው። ጨካኝ ነው፣ ክፉ ነው፣ ደግ ነው፣ የዋህ ነው፣ ትሁት ነው፣ ይህን ሁሉ ያልከው አእምሮ ነው። አእምሮ ጋር ካልመጣክ ሌላ ምንም የምታመጣው ነገር የለም። ለምሳሌ አማኙ ሆነው እብዶች የሉም። አማኙ ሆነው አእምሯቸውን ስተው የሚንቀሳቀሱ የሉም። አማኙ ሆነው ክፎች የሉም። አማኙ ሆነው ደጎች የሉም። አማኙ ሆነው እንደዚህና እንደዛ የሆኑ የሉም። እንግዲያውስ ሰው በጡንቻው አይደለም ማለት በትምህርቱም አይደለም ወይንም ደግሞ እንደዚህና እንደዛ አይደለም። ለካ አእምሮውን እንዴት ነው ያሰለጠነው? ያ ማለት ሀሳቡን እንዴት ነው ያሰለጠነው ነው። ሀሳብ ክፍሉን እንዴት ነው የሚነዳው? ይሄ ሰውዬ የሀሳብ ክፍሉን የሚነዳው ነው ትልቁን ነገር የሚጫወተው ማለት ነው። ስለዚህ ከዛሬ ጀምሮ ደግሞ አዲስ የሆነ ነገር እንማራለን። በዚህ ለአእምሮ ግብዓት የሚሆኑ ወይንም ማድረግ ያለብን ነገሮች አእምሮን ለማሳደግ ማድረግ ያለብን ነገሮች። ምክንያቱም ችግር ማውራት ምንም አይጠቅምም። ምክንያቱም ችግሩን ነቅሰ አወጣኸው እንጂ ከዛ በኋላ መፍትሄ የሚሆኑ ነገሮችን እስካላወራን ድረስ ያው ችግሩን መልሰን እንቦጭ እንቦጭ ማድረግ ነው። ስለዚህም ወደ ችግሩ መምጣት አለብን። ችግሩ ጋር ከመጣን ከዛ ደግሞ መፍትሄ ደግሞ ምን ማድረግ አለብን የሚለውን ነገር ያመለክተናል። መፍትሄ የሚሆኑ ነገሮች በመጽሐፍ ቅዱሳችን ውስጥ አሉ። ስለዚህ እነኚህ መፍትሄ ናቸው የተባሉ ነገሮችን ለግብዓታችን ለሀሳባችን ምርጥ የሆኑ ነገሮች አሉ። እነኚህ ምርጥ የሆኑ ነገሮች እንዴት አድርገን እንስራቸው? እንዴት አድርገን ወደ ፍጻሜ እናምጣቸው? እንግዲህ የእኛ ድርሻ ነው የሚሆነው እንዴት አድርገን ማምጣት እንዳለብን ማለት። አእምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። ወይም ታላቅነት ወይም ደግሞ አስተዋይነት በድንገት መጥቶ የሚይዝክ የሚጨብጥክ ወይንም ደግሞ አንተን ይዞክ የሚወጣነት አይደለም። ወይም በእድል በሎተሪ የሚመጣም አይደለም። እንግዲህ በእድል በሎተሪ የሚመጣ ካይደለም ምንድን ነው ማድረግ ያለብን? እድል አለህና አእምሮክ ብሩክ ይሆናል ብለን እንዳታስብ። እያሰለጠንከው ነው ያስተማርከው ነው። ስለዚህም ያስተማርከው ያሰለጠንከው እንዴት ነው? እነኚህ አሁን የምናገራቸው ህግጋቶች አእምሮህን የመለወጥ ወይንም ደግሞ አእምሮህን ወደሚቀጥለው ምዕራፍ የመውሰድ ኃላፊነት አለባቸው። ድጋሚ ይላል አእምሮህን የመውሰድ ኃላፊነት አለ። ምክንያቱም አእምሮክ ተማሪ ነው። በምንም መንገድ ይሁን አእምሮክ ተማሪ ነው። ስለዚህ አእምሮን የምትማራቸው ትምህርቶች ናቸው ወሳኙ ማለት ነው። አእምሮ ላይ ያለ ነገር ነው ትልቁን ሚና የሚጫወተው። ስለዚህ ከአእምሮ ጋር ያለ አካሄድ እጅግ በጣም ወሳኝ ነው። ደግሜ ላለሁ ከአእምሮ ጋር የምትሄደው አካሄድ እጅግ በጣም ወሳኝ ነው። ስለዚህ የመጀመሪያው ማወቅ ካለብን ህግጋቶች መካከል አእምሮውን ለመስራት ዝግጁ ነህ ወይ? ይሄ አሁን ጌሙ ያለው እዚህ ጋር ነው። አእምሮውን ለመስራት ዝግጁ ነህ ወይ? አእምሮ ጋር ያለው አካሄድ ዝግጁ ነህ ወይ? እንዴት ነው የምታስበው? አእምሮውን እንዴት ነው የምታስገባው የምታስወጣው? ይህን ለወርክአውት ለማድረግ ምክንያቱም አእምሮ ይሄ ይጎለዋል ያ ይጎለዋል ይሄ ይስተካከል ያ ይስተካከል ብለህ የማሰብ ጉዳይ የማፋንታ ነው። ያንተ ጓፋንታ ነው እኮ
አንተ ምንድነው የምትለው? አንተ ምንድነው የምታወራው? ስላምሮክ ምንድነው ያወራክ ያለው? ስላምሮክ ምንድነው እየሰራክ ያለው? ያኛው ነገር ይወስነሃል። ፈቃደኛ ሳትሆን ምንም ነገር አይሆንም። ለክንያት በማስገደድ ትምርት ቤት بنናስገባ ቀኑን ሙሉ ውለት ወጣለ እንጂ በፍጹም አንድም ነገር ልታመጣት ይችላል። ስለዚህም አምሮክ በጣም ወሳኝ ነው። አንተን በማስገደድ ወይም ደግሞ አንተን እንድታደርገው በመፈለግ የሚደረግ ነገሮች በሙሉ በህይወት ላይ ትግል በስተቀር ሌላ የሚያመጣ ነገር የለም። የሐሳብ ዓለምክን የሚይዘው ነገር ቢኖር ምንድነው ሲባል ፈቃደኛነት ነው። ለመስራት ፈቃደኛ ነው ወይ? አንዳንድ ልጆች በጣም ዳይናሚክ የሆነ ጭንቅላት ኖራቸው ወይንም ደግሞ የሚይዝ አምሮ ይዟቸው ነገር ግን በምንም ተአምር ራሳቸውን አይሰጡም። ለማይረባ ነገር ሰጥተው ነው ራሳቸውን መታየት ማድረግ መፈጸም ወይንም ደግሞ ወደሚቀጥለው ምዕራፍ የመሄድ ችሎታና አቅም ያላቸው ነገር ግን መንቀሳቀስ የሚባለው ነገር ከነሱ ህይወት የራቀ ነው። ለምንድን ነው ሲባል ወርክ አውት አላረጉትም ወይንም ደግሞ አላሳመኑትም አምሯቸውን። ስላላሳመኑት ማድረግ የሚገባቸውን አያደርጉም፣ መፈጸም የሚገባቸውን አይፈጽሙም፣ መሄድ የሚገባቸውን አይሄዱም። ለምን አይሄዱም? ለምን አያደርጉም? ለምን አይፈጽሙም? ምክንያቱ ስለማይፈልጉ ነው አይደለም? ውስጣቸው ወርክ አውት ያላረጉት ነገር አለ፣ ያልሰሩት ነገር አለ፣ ራሳቸውን በዛ ነገር ላይ ያጠመዱት ነገር አለ። አያችሁ ሰዎች ብዙ ጊዜ ወርክ አውት ያላደረጉት ነገር ሊሚት የሆኑ ነገሮች አሉ። ራሳቸው በቃ ራሳቸውን ሊሚት አድርገው በዚህ ነገር እኔ ነኝ ብለው አስቀምጠዋል። ያቺ ነገር እኔ ነኝ ብለው ካስቀመጡ ማንም ሰው አይደላቸውም ቢላቸው እንኳን መሆን አይችልም። እኔ አንድ ነገር ያየሁት ነገር ሰዎች እኮ በዚህ በመንፈሳዊ ዓለም ውስጥ ሆነው ነገር ግን ምንድነው ሲባል ማንም አይቀበለኝም ብለው እያሰቡ ማንም አይቀበለኝም ብለው እየገቡና እየወጡ የሚያሳዝነው ነገር ህይወታቸውን በሙሉ መልካም ነገር ለመስራት እየፈለጉ ሳይሰሩ ይወጣሉ። ዋይ ለምን? ምክንያቱም የሚቀበሉት ማንነት የላቸውም። የሚቀበሉት ማንነት ከሌላቸው እንዴት አድርገው ነው የሚጓዙት? መጀመሪያ ራስን የመቀበል ጉዳይ ነው። ወርክ አውት ለማድረግ ራስን የመቀበል ነው። እኔ ማን ነኝ? እኔ ማን ልጅ ነኝ? እኔ ማን የማን ሰፈር ነኝ? እኔ ምን ባደርግ ማን ይቀበለኛል? ምን ይደረጋል? ወይንም እንደዚህና እንደዛ መሆን ይችላልው ብለው መናገር ወይንም ደግሞ ራሳቸውን ማሳመን አለባቸው። ከሊሚት የሆነ ህይወት መውጣት አለባቸው። ያ የሊሚት የሆነ ህይወት ይጎዳሃል እንጂ የሚጠቅምህ ነገር አይደለም። ደግሜላለሁ፣ የሊሚት የሆነ ህይወት ይጎዳሃል እንጂ የሚጠቅም ነገር አይደለም። ስለዚህ ምን አይነት ሊሚት ውስጥ ነው ያለው? ምን አይነት እንቅስቃሴ ውስጥ ነው ያለው? ምን አይነት ጭንቅላት ውስጥ ነው ያለው? አንተ ነህ ያንን ቤት የምትሰራው። አንተ ነህ ያንን ቦክስ ፈጥረክ ላንተ የኔ ማለት ብለክ ያስቀመጥከው። ስለዚህ ከዚህ ውስጥ መስበርና መውጣት አለብህ። ምክንያቱም ያልደረስክበት ቦታ ለመድረስ ያልወጣህበት ቦታ ለመውጣት ከፍ ያላልክበት ቦታ ከፍ ብለክ መታየት አይደለም እንዴ የምትፈልገው? ያ ያንተ መንገድ አይደለም እንዴ? ያ ያንተ ህይወት አይደለም እንዴ? ያ ያንተ አካሄድ አይደለም አይደለም እንዴ? ያንን አካሄድ እስካልክ ድረስ ያንን አካሄድ እስካልወጣ ድረስ በጣም ነው የምትጎዳው። ደግሜ ላለሁ በጣም ነው የምትጎዳው። አንተ መሆን የሚገባህ ነገር በዛ ውስጥ ነው ብዬ ነው ማምነው። ስለዚህም ሊሚት የሆነውን መንገድን ምን በለው ስበረው። አንድ መንገድ ብቻ አለ ብለ በህይወት ውስጥ አትቁም። ምክንያቱም ሊሚት ያደርጋል ይወስናል። ይሄነኝ እኔ ብለ ደግሞ አትወስን። ምክንያቱም ከዛ የበለጠ መሆን ትችላለህና፣ ከዛ የበለጠ መንቀሳቀስ፣ ከዛ የበለጠ መነሳት፣ ከዛ የበለጠ ሌላ ሰው መሆን ትችላለህ። ሊሚትህን መስበር አለብህ። ስለዚህ አምሮክ ውስጥ ነው ሊሚት ያለው ማለት ነው። ወሰን ያለው አምሮክ ውስጥ ነው። ወሰንህን መስበር የምትችለው ደግሞ አንተ ብቻ ነህ። ምክንያቱም ራስህ ጋር ዲል በማድረግ ነው። መጀመሪያ ከአምሮ ጋር እንዲበል ኖ፣ ይሄ ነገር እኔን አይወክለኝም፣ እኔን አይመጥነኝም፣ እኔን እዚህ ድረስ ብሎ አቆመኝም ማለፍ አለብኝ ብሎ የሚያምን ጭንቅላት እንትን መፍጠር አለብን። ሊሚትህን ወስነው። ሊሚትህን አትወስነው ማለት አልፈ መሄድ ይገባል። አልፈ መሄድ ያንተ ድርሻክ ነው። ስለዚህ ይሄንን ድርሻ መወጣት አለብህ። ማንም ይሄንን ነገር ላንተ ሊያደርግልህ አይችልም። እነኚህ አምሮህን መጀመሪያ ማሰልጠን ከሚገባ ነገሮች ውስጥ በቁጥር 1 ደረጃ ይሄኛው በጣም ወሳኝ ነው። ምክንያቱም ለሁሉ ነገር መድረሻዬ ይሄ ነው ብለህ ካልሄድክ በስተቀር መድረሻን ሳታቆ በመሃል የሚጠልፍ ነገር ሁሉ ያቆማል፣ እንዲሁም ደግሞ ይዞክ ይሄዳል። ስለዚህ አንድ ነገር ተረዳ። በህይወት ውስጥ ምን ማድረግ ነው ያለብኝ? ወዴት ነው መድረስ ያለብኝ? ሌላኛው ደግሞ ማንንም ሊያቆመኝ አይችልም ብለክ በዚህ ውስጥ መናገር አለብህ። ማንንም ሊያቆመኝ አይችልም። ፈቃድክን ከሰጠክ ለአንድ ነገር ማንንም ሊያቆመኝ አይችልም፣ ማንንም ሊያቆመኝ የማይችል ሰው ነኝ ብለህ የምትጀምረው ነገር ነው የሚያነሳ። ማንንም ሊያቆመኝ አይችልም ብለህ የምትወጣበት ሰው ነው የሚያነሳ። ስለዚህ ውስጥክ ያ አቆመኝም የሚል ማንነት አለክ? አቆመኝም የሚል ማንነት ከሌለ በስተቀር በጣም ከባድ ነው የሚሆነው። ምክንያቱም ወሰን ታወጣለህ። ያ ወሰንክ ይይዛሃል።
ማንንም ሊያቆመኝ የማይችል ነው። ምክንያቱም የምጽፈውን ማንንም ሊያቆመኝ አይችልም። የምናገረው ማንንም ሊያቆመኝ አይችልም። የሊደርስ የምፈልገው ቴክኖሎጂ ላይ መድረስ የምችለውን ማንንም ሊያቆመኝ አይችልም። የማን ልጅ መሆኔ፣ የገጠር ልጅ መሆኔ፣ የከተማ ልጅ መሆኔ፣ ወይንም ደግሞ ከየትም መነሳቴ፣ የደሃ ልጅ መሆኔ፣ የሀብታም ልጅ መሆኔ፣ ወይንም ደግሞ የተማረ ያልተማረ መሆኔ፣ ማንኛውም ነገሬ ሊያቆመኝ አይችልም። ምክንያቱም እኔ የወሰንኩትን ነው መሆን የምችለው። ምክንያቱም ማቆሚያ የምትሰራው አንተ ብቻ ነህ እንጂ ሌላ ማንም ሰው አይደለም። እግዚአብሔር እንኳን ምን ሊሚትለስ አድርጎ ነው የፈጠረክ። ምክንያቱም መሆን የምትችለውን ያህል ሁን ከፈለክ ድረስ ብሎ ነው ለቆክ ያለው። ስለዚህ ያንን ለቆክ ያለውን ነገር መስራት ነው። ኦ በእናንተ ሰዎች በህይወታችሁ ውስጥ ልንገራችሁ፣ መሆን የምትፈልግ መብረር ነው የምትፈልግ መብረር ትችላለህ። መቆም ነው የምትፈልግ መቆም ትችላለህ። መሮጥ ነው የምትፈልግ መሮጥ ትችላለህ። ጡንቻ ማብቀል ነው የምትፈልግ ጡንቻ ማብቀል ትችላለህ። የትኛው ነው ለአንተ የሚከለክል? መማር ነው የምትፈልግ መማር ትችላለህ። ሀያል መሆን ነው የምትፈልግ ሀያል መሆን ትችላለህ። እንግዲያውስ ሁሉን ለአንተ ትችላለህ። አንተ መሆን የምትችላቸው ነገሮች ኦልሬዲ ተዘጋጅተውልሃል። ስለዚህም መጀመሪያ ማቆም ያለብህ ነገር ምንድን ነው? ወርክአውት ካንተ ጋር ከራስ ጋር ወርክአውት አድርግ። በቃ ከራስ ጋር ታረቅ፣ ከራስ ጋር ተረማመድ ማለት ነው። ይሄ የመጀመሪያው ስቴፕ ነው። ነገ ሁለተኛውንና ሶስተኛውን እያለን እንቀጥላለን። ሲዩ ቱሞሮ ጋድ ብለስ ዩ።